በአዲስ አበባ አቃቂ ቃሊቲ ክፍለ ከተማ ኮዬ ፈጬ አካባቢ የሚገኘው የኮዬ ፋንታ ደብረ ፀሐይ መድኃኔዓለም እና ቅድስት አርሴማ ቤተ ክርስቲያን የመቃኞ ሕንፃ ቤተ ክርስቲያን ግንባታ ከተጀመረ 3 ወራት አስቆጥሯል። በደብሩ ቀደም ሲል በቆርቆሮ የተሰራች አነስተኛ መቃኞ የነበረችውን በማፍረስ ነው ይህ አዲስ መቃኞ መሰራት የጀመረው። ቦታው በመንግስት የተፈቀደና 4000 ካሬ የአምልኮት ቦታ ከመንግስት የተሰጠ ነው። ይኸውም የአየር ላይ ካርታ ጊዜያዊ ማረጋገጫ ተሰጥቶታል። አሁን ዋናውን ካርታ ለማሰራት ደግሞ ዝግጅት ላይ ነን። ቦታው የተጀመረው በዚህ መልኩ ነው። በህጋዊ መንግስት አውቆት መንግስት እውቅና ሰጥቶ የአምልኮት ቦታ ተብሎ ተሰይሞ ነው የተጀመረውና መቃኞ ተሰርቶ እንግዲህ ጥቂት እንዳገለገለ አፈሰሰባቸው። ያው ቤተ ክርስቲያን መጀመሪያ ይሰራ በችኮላ ስለሚሰራ ይህንን ህንፃ መቃኞ ህንፃም እንግዲህ የጀመሩ 3 ወራቸው ነው። አጋጣሚ የዚህ አካባቢ ነዋሪ ነኝ። እኔም በአካባቢያችን ላይ ቤተ ክርስቲያን የለም ነበረ። ስንመጣ ላይ አቦ ነው የምንሄደው። ነገር ግን ይህንን ቤተ ክርስቲያን ለመስራት የሚንቀሳቀሱ የፋንታ ነዋሪዎች አሉ። በእነሱ አማካኝነት ደስ ብሎን ነው የመጣ ነው፣ እኛም ለመገልገል ማለት ነው። እና በነበረ ሰዓት ላይ የተሰራቸው በጣም የሚያሳዝን መቃኞ ሲባል ሌላ ደብር ላይ ሲሰራ የምናየው ከፍ ያለች እና ትንሽም ብትሆን ሰፋ ያለች ቆርቆሮ ነች። እችኛዋ ግን ለካህናቶቹ ራሱ ውስጡ ገብተው ለመቀደስ ራሱ የሚያስቸግራቸው ቤት ነበረች የተሰራቸው። እና ከዛ አመትም አልሞላትም፣ ክረምት መጣ። ክረምት ሲመጣ ግን ዝናብ በጣም ይዘንብ ነበረ እና የዛን ጊዜ ግን ያው ገብተው እነሱም ለማገልገል አስቸጋሪ ስለነበረ ነው እኛም ወደ ስራው ላይ ካሉት ኮሚቴዎች ጋር ሆነን ለመስራት ከነሱ ጋር እገዛ ላይ እየገባ ነው። ስናቋቁም ትንሽ የጥድፊያም ነገር ስለነበረው በቆርቆሮ የተሰራ ትንሽዬ መቃኞ ነበረ እና ያ መቃኞ አንድ አመት ሲሞላው አሁን የያዝነው ያለፈው ክረምት ላይ ማፍሰስ ጀመረ እና ማፍሰስ ጀምር የተገዙ መጽሐፍቶች ነበሩ በምእመናን። እነዛ መጽሐፍቶች ዝናብ እንትን እያደረጋቸው ትንሽ ተቸገርን። ከውስጥ አገልጋዮችም እባካችሁን መጽሐፍቶቻችን ተበላሹና እንዴት እናድርግ የሚል ማሳሰቢያ መጣ። በወቅቱ የነበሩት የቤተ ክርስቲያኑ አስተዳዳሪ ትንሽ በህመም ምክንያት ከዚህ ዓለም በሞት ተለዩንና አስተዳዳሪም አልነበረም። በዛ ምክንያት የመስራች ኮሚቴው ካሉት ከቤተ ክርስቲያኑ ጸሐፊ ጋራና ከሌሎችም ከሚመለከታቸው የአካባቢ ነዋሪዎች ጋራ በመሆን ምን እናድርግ የሚል ነገር ቁጭ ብለን ተነጋገርንና ለምን እዛው ላይ አነስ ያለች ቆርቆሮ በቆርቆሮ እናድርግና ይሄኛውን እንለውጥ በሚል እዚሁ ቦታ ላይ የነበረችዋን መቃኞ ለማፍረስ ተስማማን። አዲሱን የቤተ ክርስቲያን ግንባታ በቆርቆሮ ሰፋ ባለመልኩ ነበር ለመስራት የታሰበው። ስንስማማ ምንድን ነው ያደረግነው? የክርስትና ቤት ነበረን፣ ጽላቱን ወደዛ ማዞር ነበረብን። ከክፍለ ከተማው ቤተ ክህነት ጋር በመነጋገር ጽላቱን ወደዛ አዞርንና ያችን መቃኞ በማፍረስ እዚቹ ቦታ ላይ የቆርቆሮውን ለመጀመር በተነጋገርነው መሰረት ጀመርን። እና ስንጀምር በአንድ ባለሙያ ነው። ምንም እንትን አልነበረንም፣ ካፒታልም አልነበረንም። ባለሙያው ለምንድን ነው እኔ 4000 ብር እንጨት እገዛለኝ፣ ለምን በዛ እንጀምረውም የሚል ስምምነት ውስጥ ገባን። ሁሉም ተስማማ። በእርግጥ በወቅቱ ትንሽ ከበድ ይል ነበር፣ 4000 ብር ይዞ መጀመር በጣም ያስቸግራል። ግን ያው ውስጣችን የነበረው ምንድን ነው ያቺ የምታፈሰዋን ለመለወጥ ነበር ጥረት ያደረግ ነው እንጂ ምን ያህል ይፈጃል ምን የሚለውን እቅድ ተይዞለት በካፒታል ከቤተ ክርስቲያኑ ይናል ካፒታል አለው የሚል ነገር ምንም አልነበረም። እና በዛ ጀመርን። እሱ እንጨቱን ገዛ። ከዛ በኋላ ስናስበው ቆምን። ከዛ ያው አገልጋዮቹን እናንተም በየንስሐ ልጆቻችሁ ባካችሁ ጥረት አድርጉ ስንል 20,000 ብር አገኘን ተጨማሪ። እንደዛ እያልን ይሄው አሁን በምታዩት ሁኔታ እቅዱ እየተለወጠ ቆርቆሮ ብለን የነበርነውን ለምን ከያ እንጨታችሁ ጥሩ ነው ብሎኬት ብናደርገው የቆመው እንጨት ጥሩ ስለሆነ ብሎኬት ብናደርገው እኮ እስከ ላይ ድረስ ምንም ችግር የለውም እያሉ የተለያዩ ባለሙያዎች እየመጡ ሲያማክሩን ይሄው አሁን በምታዩት ሁኔታ ዙሪያውን
ብሎኬት ተደግፎ በተወሰነ ደረጃ ወደ ግማሽ አካባቢ ላይ ቪም ተደርጎለት የመስኮቶቹና የበሩ መጨረሻ አካባቢ ላይ ቪም ተደረገለትና አሁን በመታየት ሁኔታ እንግዲህ እዚህ ደርሰናል። ቤተክርስቲያኑን በብሎኬት ለመገንባት የአርማታ ብረት አስፈላጊ ነበር። ነገር ግን ባለሙያዎችን በማማከር በእንጨትና በሽቦ የአርማታ ብረትን በመተካትና እንደ ቢም በመጠቀም ነው ግንባታው እየተከናወነ የሚገኘው። ቋሚው ሙሉ በሙሉ እንጨት ነው። ግን የመስኮቱ መጨረሻ ላይና እነዚህ መታያቸው አርካ አካባቢ ብረት ነው። ኮለኑ ግን በሽቦ ተጠምጥሞ እዛች ገደማ ይታያል። በሽቦ ተጠምጥሞ ባለ 6 ቁጥር ሚስማር ተመቶበት ብሎኬቱንና እንጨቱ አብሮ እንዲያያዝ የተደረገ የባለሙያዎች ምክር ነው። በኮዬ ፈጪ አካባቢ የሚገኘው የኮዬ ፋንታ ደብረ ጸሐይ መድኃኔዓለምና ቅድስት አርሴማ ቤተክርስቲያን ግንባታ ላይ የህዝበ ክርስቲያኑን ድጋፍ የሚሹ በርካታ ቀሪ ስራዎች አሉ። እንደምታዩት ኮርኔስ ጀምረናል። ኮርኔሱን የጀመርነው እንዲሁ በዱየ ነው። ለባለሙያ የሚከፈል አለ፣ ለቃም ይከፈላል። ሰራተኞችም ገና ቅድመ ክፍያ ሳይከፈላቸው ቤተክርስቲያን ስለሆነ በእምነት ነው የጀመሩት። አሁን ላይ ያለው እንቅስቃሴ ከበፊቱ ትንሽ ጋፕ ብሎብናል። ምክንያቱም አካባቢያችን ላይ ያሉ ሰዎችም ያቅማቸውን ያህል መጀመሪያም አድርገውልናል። ትንሽ ኮርኒሶች አሉብን፣ መሬቱ ምንጣፎች አሉ፣ መስኮቶች አለ፣ የበር ይቀረናል። እነዚህ አይነት ነገር ላይ አሁን ጋፕ ብሎብን ያለው እንግዲህ እግዚአብሔር ከፈቀደ እኛም የሱ እጅ ስራዎች ነንና ቢመጡልን ቢሰሩልን አዲስ አበባም ያሉት ሰዎች ኮዬ ፈጬ ብለው ስሙም አዲስ ስለሆነ ለከተማው መተው ቢያዩልን ደስ ይለናል። ከዚህ በፊት ብዙ ቃለ እግዚአብሔር የተጠማ አካባቢ ነበረ። ይህ ቤተክርስቲያን ከመጣ በኋላ ነው እንግዲህ የአካባቢ ወጣትም ወደ ቤተክርስቲያን ተጠግቶ የተለያዩ ልማቶችን እያለማ ጉልበቱንም ገንዘቡንም የተለያዩ ነገሮችን መስዋዕት እያደረገ አሁን ላለበት ደረጃ ደርሷል። ጨርሰን ጥቅምት 27 እናስመርቃለን ብለን ነበር የተነሳ ነው። ደርስልን አይመስልምና የግድ ቀኑ መራዘሙ አልቀረምና ይህም የሆነው ያው በግብዓት ጥረት ምክንያት ስለሆነ ያው የሚቻለው ሰው ሁሉ ፈቃድ እግዚአብሔር ያለበት ሁሉ እንዲተባበርና የበለጠ ደግሞ በሊቀ ትጉሃን ባሕታዊ ገብረ መስቀል አስተባባሪነትም እንዲሰራልን እና ሌሎች ልማቶች ስራዎች አሁን እንደምታዩት ግቢ አይደለም። ይሄ ቤተክርስቲያን ግቢ የራሱ አጥር ኑሮት፣ የራሱ አርማ ኑሮት፣ የራሱ ወሰን ኑሮት ነው ቤተክርስቲያን የሚባለውና ከአቅም አንጻር ግቢውም አልተከለለም። ድንበራችንም ወሰን አላስከበርንም። ወደፊት ያለን እቅድ ይህን መቃኛው ሰርተን መጀመሪያ ወሰኑን ማስከበር በአጥር ማለት ነው። ምእመናን አስተባብረን ይህን ለጊዜው የተሰጠን 4000 ካሬ እናስከብራለን። እኛ ተሳክቶልን ሁለቱንም አንድ ላይ አካሄደን በተሳካ ሁኔታ ወጣቱም ሳይጉላላ ቤተ ክርስቲያኑም አሁን መቃኛዋ እንደምታዩት እጅግ በጣም ትንሽ ነች፣ ለመሀሌትም አልተመቸም። ይህን ቶሎ ጨርሰን ወደዛ ወደ ቤተ ክርስቲያኑ እንገባለን ብለን እያሰብን ያለ ነው። እንግዲህ በመጀመሪያ እኔ የማመሰግነው መስራች ኮሚቴዎቹ እዚሁ የምታዩቸውም ወጣቶችም ሽማግሎችም አሉ። እነሱ ናቸው ከመንግስት ጋር ተነጋግረው ህጋዊ አድርገው የጀመሩት። በውስጣቸው ደግሞ ንዑስ ኮሚቴ አቋቁመው ንዑስ ኮሚቴም አላቸው። ከዚያ አገልጋይ ካህናቱም በጋራ ሆነው እዚህ በማድረሳቸው ለነሱ ምስጋና ይገባቸዋል። ወደፊትም ያው የቤተ ክርስቲያኗ አካልና ባለቤት ስለሆኑ ቀጣዩን ስራም የሚሰሩት እኒያሁን መስራች ኮሚቴዎች አብይ ኮሚቴና ንዑስ ኮሚቴ ከካህናቱና ከህዝቡ ጋራ ሆነው ስለሚሰሩ ማለት ነው። በቀጣይ ያው የአካባቢ ነዋሪ ህዝብ የአቅሙን በጉልበትም በእውቀትም በገንዘብም አሁን ባለሙያዎች ነፃ ነው የሚሰሩት፣ የሚከታተሉት፣ ቁጥጥር የሚያደርጉት በነፃ ነው። ይህ ሁሉ የምታዩት መሰረቱ ሲሰራ ሁሉ በነፃ ነው የተሰራው። ምእመናኑ ፍልሰታን እዚህ እያስቀደሰ እዚሁ እስከ ቅዳሴ ሰዓትም ከቅዳሴ ውጭም የጉልበት ስራውን እየሰራ ግንበኞችን እያስተባበረ አብዛኛው ስራ በነፃ ነው የተሰራውና የአካባቢው ህዝብም ምስጋና ይገባዋል። ከከተማም እየመጡ እርዳታ ያደረጓሉ። እንግዲህ ሲሰራ ቢያንስ እስካሁን ከ400 ሺህ ብር በላይ ወጥቶበታል። ይህንን ያደረገው የከተማው ህዝብም የአካባቢው ህዝብም ተባብሮ ያለውን 10 ብርም የሰጠ 100 ብርም የሰጠ እኩል በእግዚአብሔር ስለሚታይ በዚያ ስጦታቸው ነው እና ያደረጉ እነሱንም ልናመሰግን እንወዳለን። ከቤተ ክርስቲያኑ ግንባታ ጎን ለጎን ለሰንበት ትምህርት ቤት ተማሪዎች የመማሪያ አዳራሽ ስራም እየተከናወነ ሳለ በአቅም ውስንነት ሊቆም መቻሉን ሰምተናል። እንደምታዩት አሁን
ክርስትና ቤት የለም፣ ጸበል ቤት የለም፣ የስራ መስሪያ ቢሮ የለም። የምታዩት አዳራሽ እንግዲህ በሰንበት ትምህርት ቤት ስም አንዳንድ ስራዎች የምንሰራበት ብለን የጀመርነው ግን እንደምታዩት እንጨት ነው፣ ቆርቆሮ በቆርቆሮ ነው እየሰራ ነው። ይህ ከአቅም ማነስ የተነሳ ስለሆነ ሰንበት ትምህርት ቤቱ እስካሁን ሜዳ ላይ ነው የሚያጠኑትን ትምህርት እዚያ ገብተው እንዲያጠኑ ስለምንፈልግ በሰንበት ትምህርት ቤቱና በኮሚቴው በአሰሪ ኮሚቴው ትብብር ነው እየተሰራ ያለውና አሁን ሌላ ነገር የምናገለግልበት የተሟላ ነገር ስለሌለን ያንንም የምንሰራው ከቤተ ክርስቲያኗ አማኞች ጋርና ከመንግስት ጋር ስለሆነ ወደፊትም እሱን እንሰራለንና የሚፈልግ አካል ደግሞ በረከት ማግኘት የሚፈልግ አካል ትብብር እንዲያደርግ ጥሪ እናቀርባለን። ልጆቹ በጣም ያሳዝናሉ። ህፃናት ናቸው። ንፋስ ላይ ተቀምጠው ሲያገለግሉ አሁን ያሉን አባት ደግሞ እጅግ በጣም እግዚአብሔር ፈሪሃ እግዚአብሔር ያደረባቸው ናቸውና እነኚህ ልጆች እንደዚህ ሆነው እንዴት አድርገን እንትንላለን በሚል ቤተ ክርስቲያኑን ያዝ በማድረግ አሁን በቤተ ክርስቲያኗ ጥረት ነው እየተሰራ የነበረው እና ከቤተ ክርስቲያኑ ጋርም አንድ ላይ ተጋጨና አሁን ባለበት ደረጃ እንደምታዩት ቆሞ ነው ያለው። በመላው ዓለም የሚገኙ ህዝበ ክርስቲያናትን በማስተባበር በርካታ አብያተ ክርስቲያናት እንዲገነቡ ድጋፍ ያደረጉት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በስፍራው ተገኝተው የቤተ ክርስቲያኑን የግንባታና የሰንበት ትምህርት ቤቱን የስራ ሂደት ተመልክተው ድጋፍም አድርገዋል። ውድ ወገኖቻችን፣ በመላው ዓለም የምትገኙ አሁን ይሄ የምታዩት መድኃኔዓለም በዚህ ቆርቆሮ ቤት ውስጥ ነው ያለው። አሁን የቆምንበት ይሄ እንግዲህ ቤተ መቅደሱ መሆኑ ነው። ይሄ የምታዩት እስኪያልቅና እስኪጠናቀቅ ድረስ ጊዜያዊ መቃኞ በዚህ ቆርቆሮ ውስጥ ይገኛል። እግዚአብሔር ቢፈቅድ በቅርብ ቀን ውስጥ ከዚህ ቆርቆሮ ቤት ወጥቶ ወደዛ እንዲገባ ተስፋ እናደርጋለን። በተረፈ ግን ሌሊትም ቀንም ጠዋትም ማታም ስራችሁን ትታችሁ በዚህ ሌሊትና ቀን በስራ ተጠምዳችሁ ላላችሁ እግዚአብሔር እድሜና ጸጋ ይስጣችሁ። እግዚአብሔር ይስጥልን። መድኃኔዓለም ይርዳን። እሱ ከረዳን ያሰባችሁት ያቀዳችሁት አይቀርም፣ ይሟላል፣ ሁሉም ይፈጸማል። በመላ ያሉ እህቶቻችን ወንድሞቻችን የሚያዩ ሁሉ በዚህ ቦታውንም እንዲጎበኙት እንዲያዩት፣ መቼም አይን አይቶ ልብ ይፈርዳል ነውና፣ በዚህ መሰረት አሁን ችግራችሁን አይተናል፣ ተረድተናል። የሰንበት ትምህርት ቤት አሁን ስራው ቆሟል ስላላችሁ መኪና ፈልጋችሁ አዘጋጅታችሁ ከጎጃም በረንዳ 100 ቆርቆሮ ሰጣችኋለሁ። አምጥታችሁ ይሄንን ግድግዳውንና ጣራውን እንድትገጥሙ 100 ቆርቆሮ ሰጣችኋለሁ። ደግሞ ጥምቀት ጠጋ ሲል ወደ ታህሳሱ ላይ እንድታስታውሱኝ 36 ዩኒፎርም አሰፋላችኋለሁ፣ ለጥምቀት ለብሳችሁ እንድትወጡ ማለት ነው። ይህም ቤተ ክርስቲያኑን በተመለከተ እንግዲህ ትንሽ ደግሞ የአቅሜን ማን ነው ስምሽ? ወይዘሮ አይናለምና አቶ ወርቁ እንድትገዙልኝ እና የመቅደሱ 3 በሮች አሉ፣ እነዚህን እንድታስገጥሙልኝ 3 በር እንደገና ደግሞ ይሄንን ለማስገጠሚያ ለስራ የቀን ሰራተኛ ገንዘብ ይከፈላል። ለዚህ ለሰሪዎቹ ለኮርኒስ ለሚሰሩት ደግሞ የሚሆን 60,000 ብር ሰጣችኋለሁ። ይህን 60,000 ብር ወስዳችሁ የመቅደሱን በር እና ኮርኒሱን እንድታሰሩ 60,000 ብር አባይ ጸልያሉ። እናንተ ገዝታችሁ ማምጣችሁ ደግሞ ታስባርኩልኛላችሁ ማለት ነው። እግዚአብሔር ይርዳችሁ እንጸልያለን። ከዚህ ቆርቆሮ ቤት ደግሞ እንዲወጣ ያለንን አቅም ሁሉ እንረዳለን። እግዚአብሔር ይስጥልኝ። ሊቀ ትጉሃን መምህራችን ባይታዊ ገብረ መስቀል ኃይለ መስቀል እዚህ ተገኝተው ቦታችን ስለጎበኙልንና
እንዲሁም አስፈላጊ ለማስራዎችን ለመስራት ፈቅደው እና ወደው አስፈላጊውን ትብብር ለማድረግ ስለተዘጋጁ ከልብ እናመሰግናለን። እንግዲህ ቤተክርስቲያናችን ያው ጀማሪ እንደመሆኑ አመጣን ብዙ ነገር ቢያስፈልጋታል። ያው እንግዲህኛም ይሄንን አሁን የደረስንበትንም ለመፈጸም ቀሪውንም ስራ ለመስራት ከእግዚአብሔር ጋር አደራ የምንሰጠው ለአባታችን ስለሆነ አደራውን ተቀብለውልን የህዝብ አደራ ስለሆነ ያው ቀጣዩን ስራ እንዲሰሩልንና ይሄንንም እንዲያስፈጽሙልን በእግዚአብሔር ስም እናሳስባለን። እግዚአብሔር አምላካችን እርሶም ድሜና ጤና ይስጥልን። ማይበረውተንም ድርጅቶንም በበረከት የጎበኘ ይጣበቀልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ መላከ ገነት አባ ልሳነ ወርቅ አለን እባላለሁ። እዚህ ቤተክርስቲያን አስተዳዳሪ ነኝ። ይሄ ቤተክርስቲያን በዚህ አካባቢ ቤተክርስቲያን ባልነበረበት ጊዜ በ1967 ዓ.ም ምረት ቤተክርስቲያኑ ተመስርቷል በዚህ ሀገር። ከዚያም በኋላ ሌላ ቤተክርስቲያን ሰርተን በዘመኑ ሲሰራ ምንም ድንግር ጥንካሬ ስላልነበረው በ95 ዓመተ ምህረት የመሬት መንቀጥቀጥ ነበረ። ያ በትራክ በማረጉ መሐንዲሶችን አሳይተን ልናድስ ነበረ። ይሄ የሚያገለግላችሁ ለተወሰነ ቀን እንጂ ዘላቂታ የለውምና ፈርሶ እንደገና ቢሰራ ብለው ስለነገሩን ይሄ ቤተክርስቲያን እንግዲህ የተሰራው በብዙ አባቶች ጥረት ወይም ስራ ነው። ይህንንም ደግሞ ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል ህዝቡን አጽናንተው ሰውን ባርከው አካባቢውን ቦታውን በማየት በቦለኬ ልንሰራ የነበረውን በፍጹም አይሆንም እዚህ በረሃ ላይ በድንጋይ ነው እንጂ ብለው ወደ 150 ሺህ ብር በመክፈል ከአዋሽ በአንድ ባጁ 5000 ብር በመከፈል ይህ ቤተ ክርስቲያን በድንጋይ በህንፃ ተሰርቷል። ያ ባይሆን ነገር በቦለኬት ነበር የምንሰራው እና ከዚያም ለስሚንቶም ሌላ ሌላው መስታወቱንም እሳቸው ናቸው ይህንን ያሰሩልንና አባታችን በእውነት ትልቅ በረከት አድርገውልናል። ህዝቡም ሆነ የቤተ ክርስቲያኑ ካህናት እንባችን ያበሱልን ስለሆነ በጣም ነው የምናመሰግነው። ከዚያም ሌሎችም ብረቱን በስሚንቶ በማቴሪያል በጥሬ ገንዘብ በመክፈል ብዙ ሰዎች የተባበሩን አሉና አሁን እንዲህ እንደምታዩት እዚህ ላይ ደርሷል እና አሁን ይሄ ቤተ ክርስቲያን ቢጠናቀቅም ባያልቅም እንግዲህ በዚህ ዓመተ ምሕረት በጥር 15 እና 16 2013 እናስመርቃለን ወይም ደግሞ ታቦቱን ወደ መንበሩ እናስገባለን ብለን አስበናል። እንግዲህ አሁን የቤተ ክርስቲያን በአጠቃላይ በዚህ አይነት እንደምታዩት ነው። አሁን ለዚህ ምንጣፍ ነው የሚያስፈልገው። ምንጣፉም የሆኑ እናት ቃል ገብተው ያው ይነጠፋል ብለን እናስባለን። ሌላው ያው በረንዳው ነው። በረንዳውም ያው ሰራሚክ እንዲነጠፍ ተብሏል። ይህንን ምንጣፉን የሚያሰሩ እናት እሳቸውን ያሰራዋለሁ ብለው ቃል ገብተው እንግዲህ አሁን ከሰኞ በኋላ ያው ይጀምራል ብለን እናስባለን። አዎ ህዝቡ በእውነት የአርማታ ኮሎኖቹንና በውስጡም ያለውን አርማታ ሲሰራ ሰው በጉልበቱ ሰርቷል። ባለሙያዎች እንይዝና ህዝቡ ሴቱም ወንዱም ሽማግሌውም አሮጊቱም አሮጊቱ እልል በማለት ሽማግሎቹ በርቱ በማለት ወጣቱ በጉልበቱ አርማታ በማቀበል ህፃኑ ደግሞ ባዶ ባሊ በመቀበል እያስተባበሩ ተባብሮ የዘመቻ ስራ የተሰራበት ነው እና ብዙ ጉልበት ወጥቷል። በዚህ አካባቢ ያው የኢኮኖሚ ነው የኢኮኖሚ እንትን ነው የሰውን ማጣት እና ሌላ ቦታ ሂደን ከመጠየቅ በቃ ከዚህ ህዝቡ ችግር አለበት መቋቋም ኑሮውን አይቻልም እና ችግር የነበረው የስሚንቶ መወደድ አንዳንድ ማቴሪያል በተለይ ብረት አቶ አስቻለው አዲስ አበባ የግሸን አርማታ ብረት የአርማታ ብረት ባለቤት እሱ ባይረዳ ኑሮ በብረት እዚህም አሁን አይደርስም ነበረ። በጣም አስቸጋሪ ነበረ እና ሁሉም ከናዝሬት ከአዲስ አበባ ተጭኖ ስለሚመጣ ሁሉ
ሁሉም ቢሆን ከዚህ ችግር ነው ያለብን። በአሁኑ ሰዓት ውሃ ይቸግረናል። አሁን መብራት አሁን የለም፣ ውሃ በጣም ይቸግረናል። ነገር ግን እስካሁን ድረስ የዚህ ድርጅቱ ሁልጊዜ በየቀኑ ቦቲ እያመጣ ውሃ በሚቸግረን ሰዓት እንትን እያለ ነበር። አሁን ግን የባሰውን ደከመ፣ ሁሉም ለራሱ ማጥቶ በአሁኑ ሰዓት ውሃ የለም በዚህ አካባቢ። በመላው ዓለም ላሉትም ሆነ ይህንን ቤተ ክርስቲያን ለማያውቁት ወይም ደግሞ በመረጃ እስካሁን የሚያውቋት የመልካሰዴ ደብረገነት ኪዳነ ምሕረት ቤተ ክርስቲያን በሰዎች ጉልበትና በበጎ አድራጎች ስራ የተሰራ ነው። አሁን ለዚያን ጊዜ እናስመርቃለን፣ ጥር 16 እናስመርቃለን ብለን አስበናል። ይህንን ድምፅ ለሚሰሙ ሁሉ የተቻለው መጥቶ ቢያከብርልን፣ ያልተቻለው ደግሞ ከዚያ ሆኖ የሚረዳውን ርቶ በጸሎት ቢረዳን መልካም ነው ብለን እንትን እናስባለን። አባታችን በዝርዝሩ ተናግረዋል። ምናልባት እኔ ከአንድ ከገጠሙን ነገሮች አንድ ነገር ብቻ ብናገር ደስ ይለኛል። በአንድ ወቅት እኛ ቅድም አባታችን እንዳሉት በአታዊ ገብረ መስቀል ባይመጡ ኑሮ ተስፋ ቆርጠን በብሎኬት እንሰራለን ያልነውን ነገር ነው እንደገና ሰርዘን ወደዚያ ሄድ ነው እና ቅድም ያሉት አባታችን ያ ብረታ ብረት የሚያመርተው ሰውዬ ብረቱ መኪናው እንዴት ብሎ እንደገባላቸው እዛ ቦታ እንደማይገባ ህግ እንደማይፈቅድለት ተብሎ ሂዶ ያ መኪና ግን ምንም ሳይነካ ሹፌሩም ሳይጠየቅ ያንን ብረታ ብረት ጭኖ ሲመጣ ከቀዳሹ ጀምሮ እስከ ምዕመኑ ያለቀሰበትን ቀን ሹፌሩ አንገቱን ደፍቶ መሬት ወድቆ ያለቀሰበትን ያንን ቀን አረሳውም። የምንከፍለው ነገር ተቸግረን በቃ ካሁን በኋላ ስራው ይቁም ብለን ተስፋ ቆርጠን እንደ ዛሬ አውርተን እንደ ነገ ሳይታሰብ ከየት መጣ ሳይባል ቤቱ ይሞላል። ስሜ እርሳ ደብረ ተቦ ምረት ጌጡ እባላለሁ። የዚህ ቤተ ክርስቲያን መርጌታ ነኝ። የሰበካ ጉባኤ ምክትል ሊቀመንበርና የህንፃ ኮሚቴ ገንዘብ ያዥ ነኝ። ይቺ ቤተ ክርስቲያን በዚህ በረሃ ላይ በተአምር ነው የተሰራችው። ምክንያቱም ካለው ነባራዊ ሁኔታና ከህዝቡ አኗኗር ዘይቤ ይህ ቤተ ክርስቲያን በዚህ ቦታ ይታነጻል ተብሎም አይታሰብም አይገመትም። በእግዚአብሔር ፈቃድ በእግዚአብሔር ቸርነት ታነጻለች። ለዚህም ትልቁን ዋጋ የከፈሉበት አባታችን መላከ ገነት ናቸው። በየአካባቢው በየቦታው በየአቅጣጫው እየወጡ እየወረዱ በአሁኑ ሰዓት እንደ እግዚአብሔር ቸርነት ነው የቆሙት እንጂ በዚህ ቤተ ክርስቲያን የተነሳ በሽታ ላይ ነው ያሉት። ትልቅ የማይለቁ ሁለት በሽታዎችን ይዘዋል። እንደ እግዚአብሔር ቸርነት ነው እየተንቀሳቀሱ ያሉት እና በእሳቸው ኃይል ነው ይሄ ቤተ ክርስቲያን የተገነባው። ከእሳቸው በተጨማሪ በበጎ አድራጊዎች እንግዲህ ተዘርዝሯል። አባታችን ናቸው የመጀመሪያው መሰረት አባታችን ናቸው። እርሳቸው ድጋፍ ባይሰጡን ኑሮ ሀሳባችን ሁሉ ወደ ኋላ ተጎትቶ እኛ በእግዚአብሔር በፈቀደው መሰረት ነው እንግዲህ ቤተ ክርስቲያን እዚህ ቦታ ላይ የደረሰችው እና የገንዘብ ችግራችንን ይሄ ነው ብለን ብንገልጸው እጅግ በጣም የሚያሳዝን ሁኔታ ላይ የደረስንበት ነበረ። ስራው ተቋርጦ ስራውን እስከ ማቆም ድረስ የደረስንበትና እንዲሁ ደግሞ ድንገት የሆነ ነገር ሲመጣልን እየቀጠልን ነው እዚህ ቦታ ላይ የደረሰው። አሁንም ብዙ ነገሮች፣ ብዙ ጎደሎች አሉን። ይህንን ድምፅ የሚሰማ ሁሉ የተቻለውን እንዲረዳን እዚህ ጋር አዳራሽ አለን። ብዙ ችግሮች አሉበት፣ ገና ነው ጎደሎች ያሉበት የኮርኒስ ስራ የበር ስራ ገና ብዙ እንትን የሚያስከፍሉን አሉ። ይህን ሁሉ የሚመለከት ሰው ችሮታ እንዲያደርግልን ነው እንትን የምንጠይቀው። በዚህ አጋጣሚ አባታችንም ሰፊ እድሜ ይስጥልን። ቄስ ምንዳሁን ከበደ እባላለሁ። የዚህ ደብር ያው አገልጋይ ካህን ነኝ። በ1982 ዓመተ ምህረት የ16 ዓመት ልጅ ሆኜ ነው ለዲቁና እዚች ቦታ የመጣሁት። ከ82 ኢህአዴግ ሳይገባ በፊት ነው እንግዲህ እዚህ ቦታ ላይ የመጣሁት። ከ82 ጀምሮ ያው በዚህ ቦታ ላይ ነው ያለሁት። ከዲቁና ጀምሮ ትዳርም እዚሁ ቦታ ላይ ይዤ ለቅስናም በቅቼ ቅስናም ከብፁዕ አቡነ ዮናስ የአፋር ክልል ሀገረ ስብከት ሊቀ ጳጳስ በ1900
92 ዓመተ ምህረት እዚቹ መቅደስ መቅደስ ነው ቅስናም የተቀበልኩት አሁንም እዚሁ በማገልገል ላይ ነው ያለሁት። እንግዲህ ይሄ ቤተክርስቲያን አባቶቻችን በስፋት ተናግረውታል ገልጸውታል። በብዙ መከራ በተለይ ይሄ አሁን አዲሱ ቤተክርስቲያን ያልታሰበ ዱብዳ ነው። ቁመት ይጨመርለታል የሚል ግምት ነበሩ ጠቅላላይ ካህናቱም የአጠቃላይ የዚ ምእመናን ሐሳብ የነበረው። በኋላ ግን ቤተክርስቲያኗ ከላይ ያለው ጣሪያው ፈርሶ ሌሎች ባለሙያዎች ሲያዩት አይደለም እንኳን በዚህ ላይ ቁመት ተጨምሮበት ያለው ምንጻ የተወሰነ አመታት እንጂ አቅም የለውም። ቀደም አባታችን ጠቅተውታል በ95 ዓመተ ምህረት ትንሽ የምድር መንቀጥቀጥ ነበርና በዚያን ጊዜ ክራክ አድርጓል ተሰነጣጥቋል ያን መሸከም አይችልም ተባለ። በእውነት ለዚች ቤተ ክርስቲያን አገልጋይ በተለይ ለአባታችን እንዲሁም ለምእመናን ትልቅ ዱብዳን የሆነው እንዴ በቃ ጠቅላላ ሙሉ ለሙሉ ፈርሶ እንዲሰራ ሲደረግ እጅግ በጣም ጭንቀት ውስጥ ነበር። እመቤታችን በእውነት ኪዳነ ምህረት እንደው ያለማጋነን ራሷ በቃ ራሷ በአባቶች በሁሉም አድራ እንደው እመቤታችን ራሷ ወርዳን የሰራችው ማለት ይቻላል። ተሰራ ህንጻው ዛሬ እዚህ ደረጃ ደርሷል። ብዙ ምእመናኖች አሁን ከሁለት ከሶስት ዓመት በፊት ያላዩት መጥተው ደንግጠው ይመለሳሉ። እንዲህ መልካ ሰዲ ኪዳነ ምህረት እንደዚህ ደርሷል? ብዙ መንገድ ላይ ይጠይቁና እንደዚህ ሆናል እዚህ ደረጃ ደርሷል? በፎቶ እናሳያቸዋለን በሞባይል በጣም ይገርማቸዋል። ስለዚህ እግዚአብሔር ይመስገን ለየኛ ደስታ ምንም ምንም ወደር የለውም። አባታችን በተለይ እርሶም እንግዲህ በቦታው መጥተው ጉባኤውም እዚህ ተሰርቶ ያንን ጉባኤ አካፍለውን ያንን ቃል ገብተውልን እያንዳንዱን ስራ በተለይ የግንባታውን ስራ የድንጋዩን ስራ ባከናወኑልን ሰዓት ይህ ህዝብ በሙሉ ምእመናን ሁሉም ተደስቶ ነው ያለፈውና ዛሬች ቤተ ክርስቲያን እዚህ ሰረዛ ላይ ስትደርስ በእውነት ሁላችን ተደስተናል። እርሶም እንግዲህ ረጅም ወራት ሰፊ ዘመን ይስጥልን እንላለን። ስሜ መለስ ትርፌ ይባላለሁ። የሰበካ ጉባኤው ገንዘብ ያዥ ነኝ። እንግዲህ አባቶቼ ብዙውን ነገር ብለውታል። እኔ እንደኔ ብዙ ማውራት የምችለው ነገር የለም። አብዛኛው ነገር ስለተነገረ ግን እንደተባለው የአቅም ውስንነቱ አንደኛ የምእመናኑ ቁጥር በጣም አነስተኛ ነው። ያለንበት አካባቢ ትንሽ ያው እንደምታዩት ነው። ያሉትን ምእመናን ደግሞ አሁን ላይ ባለፈው ነሐሴ 26 በደረሰው የአዋሽ ወንዝ አደጋ ምክንያት ከፍተኛ ጉዳት ላይ ናቸው። ራሳቸው ተረጂ ሆነው ቤተ ክርስቲያንም ያቅሟን ያላትን ነገር አውጥታ ተወሰነ ቁርስ አብልተናል። ሰዎቹን ዞረን ጠይቀናቸዋልና አሁንም እነዛ ሰዎች መጠለያ ላይ ያሉትና የበለጠ እንቅስቃሴዎቻችን ሁሉ የገደበው በሳምንት የምናገኛትን በወር ደግሞ ከደሞዛቸው ተቆርጦ የምናገኝ የነበረው ነገር አብዛኛው ነገር ቆሟልና ለወደፊት እኔ ስጋት አለኝ። በዚህ ከቀጠለ የካህናት ደሞዝ ለመክፈልም የቤተ ክርስቲያኗን ገቢ አብዛኛውን ስለማቀው እንኳን አይደለም ሌሎች ህንጻታዊ ህንጻዎችን ለመገንባት ያሉትን እንኳን ደሞዞቻችንን ከፍለን ለካህናቱ ተገቢውን ነገር ለማግኘት ስለምንቸገር በመላው ዓለም የሚገኙ ህዝበ ክርስቲያኖች ዞሮ ዞሮ ቤተ ክርስቲያን አንድ ናት። የቦሌውም የጉለሌውም የአፋሩም የሰመራውም የጅጅጋውም ሁሉም አንድ ነው እና እዚህ ያሉት ካህናት ቢበተኑ እዚህ ያሉት ካህናት የሚበሉት የዕለት ጉርስ ቢያጡ የሁላችንም ጉዳት ነው በሚል እሳቤ የቤተ ክርስቲያኗን መደገፍ ቢችሉ የቤተ ክርስቲያኗ አካውንት ነንበር አለ። ምናልባት አሁን በቃል አላቀውም ነግረናቸው በዛ በኩል ፈንድ የሚያደርጉትን ቢያደርጉልንና ቢረዱን። የቀሩት ስራዎች አሉ የሚታዩ አንዳንድ ውስጥ የመብራት ያላለቁ ፊኒሽንግ ስራዎች ትንሽ የሚቀሩ አሉ። ሶስት አራት አምፖሎች ፋኖች አሉ ያልተገጠሙ። ያኛው ቤት ደግሞ በዝርዝር ተናግረውታል። አብዛኛው ነገር በአቅማችን እዛ አድርሰነዋል። እንግዲህ አይተውታል እርስዎም ተዘዋዙረው። ስለዚህ ይህን አይተው ቢቻል እስከ ጥር ቢደርስልንና አብሮ እንዳሉት ቤተ ክርስቲያኑን ለመባረክ የሚመጡ አባቶች እዛ የሚያርፉበት ቢሆን መልካም ነው። ካልሆነም ደግሞ እንግዲህ እግዚአብሔር በፈቀደ ሰዓት እንዲያልቅ እጃቸውን ዘርግተውልን በጎ አድራጊዎች መልካም ነገር እንዲያደርጉልን እርስዎም በጀመሩት። እኔ ግን ከምንም ነገር በላይ ማስተላለፍ የምፈልገው እርስዎ ነዎት ይህን ቤተ ክርስቲያን ለዚህ ደረጃ እንዲበቃ ያደረጉት። ለምርቃቱ ቢገኙልን በጣም ደስ ይለናል። የቤተ ክርስቲያኗ የአካውንት ቁጥር በኢትዮጵያ ንግድ ባንክ አዋሽ 40 ቅርንጫፍ 1034 73 70 9 44 ነው። ደግመዋለሁ 1034 73 70 9 44። በዚህ እንግዲህ ያው የአቅማቸውን እንዲደግፉን ነው ጥሪያችን የምናቀርበው። ጸሎት ሰሚ ናት። ሁሉን ነገር ምእመናን ብዙ እንባቸውን ያበሰኝ ናት። ቢሆንም እንግዲህ በአሁኑ ሰዓት በተፈጥሮ አደጋና በአካባቢው በረሃብማ ያው ቀደም ብሎ ከገንዘብ ያዡ እንደተገለጸው
በፊትም ከሌሎቹ አባቶችና ልጆች እንደተገለጸ ሁሉ ይህንን ቤተ ክርስቲያን ለሚያይ ሁሉ እርዳታ ያስፈልገናል። በተለይ በውጭም ያላችሁ በሀገር ውስጥም ያላችሁ ምእመናን፣ ቅድም እንደተነገር ነው ቤተ ክርስቲያን አንዲት ናት። በውሃው መጥለቅለቅ ያሉን ምእመናን ከደመወዛቸው እየተቆረጠ በየወሩ የሚከፍሉት አሁን ያ ሁሉ ቆርጥ ቀርቷል። ያ ሁሉ የሚከፈል ነገር የለ። ለራሳቸው እየተረዱ ነው። ራሳቸው በመጠለያ ሆነው ቤታቸውን ንብረታቸውን በእውነት አባታችን አንሶላ ይዘው አልወረዱም፣ አልወጡም። እንስሳቶች ከብቶች እንደታሰሩ ነው እዚያ የቀሩት። እዚያው እንደታሰሩ ድንገት ግልብጥ ብሎባቸው እዚያው ነው እንስሳቱ ሳይወጡ እዚያው የቀሩት። እንደዚህ ባዷቸውን ነው የወጡት። ሰው አልተጎዳም እንጂ ንብረት የሚባል ነገር አንድ ነገር የላቸውም። ለዚህ ነው ቤተ ክርስቲያኗም ሁለት ቀን ምሳ እንድታበል ካላት አድርገን ተቀብለን ምሳ እንትን ብለናል። ያ ባይጠቅምም ይህ ያደረግንም ባይባልም ይችን ቤተ ክርስቲያን የምታዋትም ሆነ የምታውቋት ይችን ቤተ ክርስቲያን እንድደግፉልን እንኳን ደስ አለዎት። ብዙ ዓመት 7 ዓመት ደክመው ወጥተው ወርደው ከተማ ዞረው ብዙ ስለተንገላቱ እግዚአብሔር ቆጥሮልዎት ለፍጻሜ ለምርቃት ያደረሰዎት እግዚአብሔር የተመሰገነ ይሁን። ለመላው ዓለም ለሚረዱን ወገኖቻችን፣ ለኪዳን ህብረት ወዳጆች እዚህ ቦታ እኔ መጥቼ እንኳን አንድ ቀን አድሬ ከተመለስኩ በኋላ ያገኘሁትን ጥቅም እኔ አውቃለሁ። ትልቅ ቦታ ነው፣ የእመቤታችን ቦታ ነው፣ ትልቅ ቦታ ነው። ስለት ምሰማነች እዚህም ደርሰው የሄዱ ሰዎች እድላቸው ከፍ ይላል እንጂ አይወርድምና፣ ስለዚህ ትልቅ ነገር ስለሆነ እናስተላልፋለን። የሰማ ሰምቶ ይምጣ። አሁን በአስቸኳይ እንድታረጉልኝ ፈልገው ይሄ ግሪል ብረት ሙሉን ተለክቶ ዋጋ ወጥቶለት ከመመረቁ በፊት እሱ እንዲደርስ ፈልጋለሁ። እዚ ጋ ያው በር ይኖረዋል፣ በሶስቱም ቦታ በር ይኖረዋል። ግን ዙሪያው ግጥም ማለት አለበት። ባለሙያው ባለብረቱ መጥቶ ይለካውና ዋጋ ያውጣና እኔ ከፍላለሁ በሙሉ እንዲሰራ ማለት ነው። እሱ ምክንያቱም ውበቱ እሱ ነው። አቅም ሲገኝ ደግሞ ወደፊት ከውስጥ መቀመጫ ብረት ይሰራለታል። በላው ላይ እግሪሩ ላይ ብረት ይሰራለታል። እዛው ላይ ቁጭ ብሎ መጸለይ ይቻላል። አሁን ግን በዚህ በኮለኖቹ መካከል መጥቶ ይለካ። 1 ሜትር ነው ቁመቱ፣ እንደዚህ ብዙ ሳይወጣ 1 ሜትር። አንደኛው እሱ ነው። ሁለተኛው ያንን አዳራሹን በተመለከተ በርና መስኮቱንና ኮርኒሱን እኔ ልክላችኋለሁ። የኮርኒሱ ስንት ብር እንደሆነ ባለሙያ አስገምታችሁ፣ በርና መስኮቱ ስንት ብር እንደሆነ አስገምታችሁ ደብዳቤ ጽፋችሁ አምጡልኝ፣ እኔ እሰጣችኋለሁ። ስለዚህ ለምርቃቱ መድረስ አለበት። አባቶቻችን እዛ ያርፋሉ። አንዳንድ እንግዶችም እኛም አዳር ስለምንመጣ ቅዳሜ በ15 አዳር ነው የምንመጣው። 1-2 መኪና ሰው መዝግበን ይዘን ልንመጣ እንችላለን። ከእናቶች፣ ከአባቶች፣ ከእህቶች፣ ከወንድሞች አስተባብሬ ነግሬ የማስመረቂያ ብዬ እረዳችኋለሁ ማለት ነው። ሌላ ደግሞ ለማስመረቂያው ደግሞ በሬ ስለሚያስፈልግ 1 በሬ ስንት ይገኛል? እዚህ ለበሬው ደግሞ 30,000 ብር ሰጣችኋል። በኪዳነ ምሕረት ስም እንድሰጡልኝ ነገ 20,000 ብር እልክላችኋል ለነሱ። ዛሬ ለማጽናናት ስላልደረሱ ብቻ እግዚአብሔር አውጥቷቸዋል፣ አድኗቸዋል፣ ህይወት አላለፈም። ደስ ብሎኛል። እሱ ትልቅ ነገር ነው። ስለዚህ በእኔ ስም እኔን ወክላችሁ አብሉልኝ፣ አጠጡልኝ። እንግዲህ እናንተ የምትሉትን የሚጠቅመውን ነገር አድርጉልኝ። ነገ ጠዋት እንደተመለስኩ 20,000 ብር አስገባላችኋለሁ። አመሰግናለሁ። እግዚአብሔር ይስጥልኝ። በዚህ አይነት ነው አሁንና ለዚህም የምናስመርቀው ቤተ ክርስቲያን እግዚአብሔር ከፈቀደ እመቤታችን ቅድስት ድንግል ማርያም ከረዳችን ጥር 15 እና 16 2013